የባሳ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ አለሁ እግዚአብሔር ይመስገን። ዛሬ እንግዲህ በጣም ደስ የሚል መረጃ ይዤላችሁ መጣሁ። አንድ ኮድ ናት። አንድ ኮድ በመጠቀም በዛች በአንድ ኮድ በጣም ብዙ ብዙ ሰብስክራይብ ማለት በጣም ብዙ በቪዋችን መጠን ለምሳሌ 1000 ቪው ቢኖረን 1000 ሰብስክራይብ ብቻ በቪዋችን መጠን ሰብስክራይብ እንዴት ማግኘት እንደምንችል ነው ማሳያችሁ። አፒን መረጃ ሁላችሁ እንደምትወዱ ተስፋ አደርጋለሁ። ምክንያቱም ሰብስክራይብ ለምፈልጉ ሰዎች እንግዲህ ይሄ በጣም አሪፍ መንገድ ነው ማለት ነው። እንኳን ለጀማሪዎች ይቅርና ለትልልቅ ዩቲዩበሮች እንኳን ይሄ መረጃ በጣም አሪፍና ወሳኝ የሆነ መረጃ ነው። እስከ መጨረሻው ድረስ ይሄን መረጃ ልትከታተሉ ይገባል ማለት ነው። እሺ፣ በመጀመሪያ ጊዜ ለቻናሉ አዲስ የሆናችሁ ካላችሁ ባሳፕቲቭ ይባላል። ባሳፕቲቭ ብትሉ ከዛን ዩቲዩብ ላይ ሰርች ብታደርጉ የኔ ቻናል ነው። ከዛን ፎቶን በመንካት ፎቶ እናጣችሁ ቪዲዮስ የሚለውን ነክተና ብዙ ይሰራዋችሁ አሉ። ስለ ዩቲዩብ ያው ተራ ነው ቪዲዮ፣ በጣም ተራ በቃ የወረደ ቪዲዮ ዩቲዩብ ላይ በመልቀቅ እንዴት በጣም ፌመስ እና ተከታይ ብዙ ተከታዮች ብዙ ሰብስክራይብ እንዲሁም ደግሞ ሞኔታይዝ ያልሆነላችሁ ሰዎች ደግሞ ሞኔታይዝ እንዴት እንደሚሆንላችሁ በዚህ ቪዲዮ ሰርቻለሁ። የገባችሁ ማየት ትችላላችሁ። ሪአክሽን ቪዲዮ እንዴት እንደሚሰራ ማወቅ ለምፈልጉ ሰዎች ያው ሪአክሽን ቪዲዮ በዚህ ገብታችሁ ማየት ትችላላችሁ ማለት ነው። እንዲሁም ደግሞ ሰዎችን ቻናላችን ላይ ቪዲዮ እነሱ ቪዲዮን ሳይከፍቱት ራሱ በራሱ ቪዲዮ ከፍቶ ሰዎችን ሙዚቃ ሊሆን ይችላል የሰራ ነው ቪዲዮ እንደ ግብዣም ከለፊት ቪዲዮ ማድረግ ይቻላል። እንዲሁም ኮፒራይት ስትራይክ ቢላክብን የሰውን ቪዲዮ ለቀን በራሳችን ቻናል ላይ ስትራይኩን እንዴት ማጥፋት እንደምችል በዚህ ቪዲዮ ሰርቻለሁ። ኮፒራይት ክሌም ቪዲዮ ሰርተን ሙዚቃ ብንከፍት አሁን ለምሳሌ ባክግራውንዱ ሙዚቃ እያጫወቱን ከሆነ ያ ሙዚቃ ኮፒራይት ከሆነበት እንዴት ቶሎ ኮፒራይት ማጥፋት እንደምችል ዩቲዩብ ሶፍትዌር በመጠቀም ደግሞ ዩቲዩብ ቻናላችንን ሞር ሰብስክራይብ ማግኘት እንደምንችል እንዲሁም ቪው ያንን በዚህ ሶፍትዌር በጣም እኔ የሚጠቀምኩበት ነው እናንተ ተጠቀሙበት። እንዲሁ ደግሞ የፌስቡክ ጓደኞቻችንን ወደ ፌስቡክ ፔጅ ለምሳሌ 5000 ፌስቡክ ፍሬንድ ቢኖረው 5000 ፌስቡክ ተከታይ ማድረግ እንችላለን። የፌስቡክ ፔጅ ወደ ፌስቡክ ፔጅ ገልብጠናቸው 5000 ፌስቡክ ፔጅ ላይክ ፔጅ ይኖረናል ማለት ነው። ይሄ ያው ዩቲዩብ ገንዘብ የሚሰራ ዩቲዩብ ቻናል እንዴ አበል በኢትዮጵያ መከፈት እንደቻለ ነው እንሰራቸዋለን። ይሄን ደግሞ ዩቲዩብን ከፌስቡክ ጋር ኦንላይን ላይቭ እንዲታይ በማድረግ ዩቲዩብ ላይ የሚታየውን ቪዲዮ ፌስቡክ ላይ ቀጥታ እንዲታይ በማድረግ ሞር ቪው እና ዎች ታይሞችንም ብዙ ይጨምራል ማለት ነው። እና ዲጂቢኒት የኤስቲ አፕ እና የሱፕ አፕ እንዴት ስኬታማና ታዋቂ የሆኑበት ሚስጥር በዚህ ተና አሳይቻለሁ ሙሉ ማብራሪያውን ነው። እነሱ እናንተም ደግሞ ልክ እንደነሱ የሚያደርጉትን ሴቲንጎቹን እና በማስተካከል እናንተም እንደነሱ ታዋቂ መሆን ትችላላችሁ። በኢትዮጵያ ውስጥ የሚሰራ ደግሞ የኦንላይን በኢትዮጵያ ውስጥ የሚሰራ ማለት ነው ትክክለኛ ነው። ይህንንም ማየት ትችላላችሁ። እንግዲህ ደግሞ እዚህ ጋር መጨረሻ ላይ የሰውን ቪዲዮ በራሳችን ቪዲዮ ለምሳሌ ቪዲዮ ፊልም ሊሆን ይችላል ሙዚቃዎችን በራሳችን ቻናል ላይ በመልቀቅ የሰውን ቪዲዮ ማለት ነው በእኛ ላይ በመጫ ያለምንም ኮፒራይት እና ስትራይክ ያለምንም ኮፒራይት እና ስትራይክ ምን መሆን እንችላለን። ወሽ ታይማችን የሚያደርጋል ተከታይም ብዙ ይኖረናል ማለት ነው። ፌመስ የምትሆኑበት መንገድ ነው ማለት ነው። እሺ፣ እንግዲህ ያው እንግዲህ ወሬ አበዛውባችሁ መሰለኝ። ምንድን ነው እቺ አንድ ኮድ ናት? ያው ይህቺ አንድ ኮድ ናት። ያቺን ኮድ በመጠቀም ነው ዩቱባችን ሰብስክራይብ እናበዛው ማለት ነው። ይህ መረጃ ከምናገረኝ በፊት ግን በጣም ከይቅርታ ጋር በጣም ከይቅርታ ጋር ሁለት ዩቲዩበሮች አሉ። እነዚህ ሁለት ዩቲዩበሮችን ፕሊስ ሰብስክራይብ አድርጓቸው። ገና 72 ሰብስክራይብ ላይ ነው ቻለቹ ሙይ ይላል እና አገብታችሁ ሰብስክራይብ አድርጓት። ያው ሰብስክራይብ ከዛን ከጎን ያለችው ነው ደውል አመልክት ኦል። እዚህ ጋር ደግሞ አለም ኤሙናታን ትባላለች። ያው ሊንካቸውን ዲስክሪፕሽን ላይ ከዚህ ጋር ቪዲዮ ከመጣዩት ታች ዲስክሪፕሽን ላይ አስቀምጥላችኋለሁ። እናንተም ፕሊስ እየገባችሁ ሰብስክራይብ አድርጓቸው። ያው እኔ ሰብስክራይብ አረኳት ሲሷን ትንሽ ኔትወርክ ላግ ያረጋል ኔትወርኩም ያው ኦል አልኩ። ከዛም በቃ እነዚህ ሰብስክራይብ ታረጓቸዋላችሁ ኦኬ በቅንነት ማለት ነው። እሺ፣ አሁን ወደ መረጃው ልሂድ። ከይቅርታ ጋር በጣም አንዛዝቼዋለሁ። እሺ፣ አምሮ የምናደርገው እቺ ኮድ አለች። እቺ ኮድ ማነው? እቺን ኮድ እናረጋታለን ኮፒ እናረጋታለን። ይሄን ቪዲዮ የምታዩ ያው ሞባይላችሁ ምን ታረጉታላችሁ
በክሮም ትገቡና ሶስት ሰረዟን ነክታችሁ ዲስክቶፕ ሞድ ሳይት ላይ አርጋችሁ እኔ ማድረግም ፎሎ ልትከተሉ ትችላላችሁ ማለት ነው። ከዛን የራሳችሁ የቻናል አላችሁ። ቻናላችሁም ለምሳሌ ይሄም በሀሳብቲቭ ነው። ለምሳሌ ሰርች አደረግኩት። እሺ እንግዲህ እንዳት ያው ቻናሌ መጥቷል። ቻናላችሁ ላይ እናንተም ወደ ራሳችሁ ስማችሁን ሰርች አድርጋችሁ ትገባላችሁ። ዋናው የቻናላችሁ ሆም ፔጅ ላይ እንድትገቡ ነው ሀሳቢ ማለት ነው። ከዛ እንደዚህ ይመጣላችኋል። ወደ ቻናላችሁ ሲችኛው ምን ታደርጋላችሁ? መጨረሻ ላይ ቅድም ኮፒ ያደረጋችሁትን መጨረሻ ላይ ራይት ክሊክ ፔስት አያችሁት? ፔስት አደርጋለሁ። ከዛ መልሳችሁ ደግሞ ሙሉን ይሄኛው ሙሉን ኮፒ ታደርጉታላችሁ። አሁን እንግዲህ ሰብ ቱ ሰብ አሁን ለምሳሌ ደምሬ ልደምርክ ምናምን የምትባለው ነገር አለ አይደለ? ምን ባባለው ሶሪ ደምሬ ልደምር የሚባለው አለ። የተለያዩ ግሩፖች አሉ ዩቲዩብ ግሩፖች ማለት ነው። ልክ እዛ ላይ ለምሳሌ አሁን ይሄን ሊንክ ነው የምትልኩላቸው። ይሄን ልክ ይሄን ሊንክ ሲከፍቱት ምን ያደርጋል? መጀመሪያ ሰብስክራይብ አድርጉ ይላቸዋል። ኦኬ። ወይም ደግሞ ፌስቡክ ላይ እናንተ ቪዲዮአችሁን ሼር ታደርጉ አይደለ? ፌስቡክ ላይ ወይ ትዊተር ላይ የሆነ ነገር ላይ ብቻ ቪዲዮአችሁን ሼር ስታደርጉ ፕሊስ ይሄንን ኮድ አስገብታችሁ ከዛ ሙሉን ካረጋችሁ በኋላ ኮፒ ታደርጉታላችሁ። አሁን ለምሳሌ ይሄንን በሌላ በክሮም እኔ አሁን እዚህ ጋር በእንትን ነው የምጠቀም። ብራውዘሩ ኦፔራ ነው። እኔ አሁን በክሮም ገባሁም። በዛው ፌስቡክ ፔጅ ላይ ካርጉት ፓስአፕ ቱ ይባላል። እዚህ ፕላስ አረኩት። ከዛ እዚህ ጋር ቀድ የቀደሙን ፔስት አረኩት። ፔስት ከዛ አሁን ለሰው ሊንክ ስትልኩ የእስቲ የቻናልን ሊንክ ወይ የቻናልሽን ሊንክ ላኪልኝ ስትባባሉ ይህን ኮድ አስገብታችሁ ትልካላችሁ ማለት ነው። ልክ ያ ሰው መጀመሪያ ምንድን ነው የሚያደርገው ቪዲዮውን ከማየቱ በፊት ሰብስክራይብ ካላደረገ ቪዲዮችሁን ያው ላያዩ ይችላል ማለት ነው። ያው ለምሳሌ አያችሁ ወደ ቻናሊ ሲገቡ ምንድን ነው አር ዩ ሹር ዩ ዋንት ቱ ሰብስክራይብ ቱ ባሳፕ ቲዩብ ይላል። ባሳፕ ቲዩብን ሰብስክራይብ ማድረግ ትፈልጋለህ እያሉ ለዛ ሰው ማለት ነው፣ ወይ ለዛ ሴት። ከዛም በኋላ አሁን ለምሳሌ ዩቲዩብ ላይ ይሄንን ብትለቁ አማኒ 90% ወይ ከ90% በላይ ማለት ነው ሰብስክራይብ ያደርጓቸዋል። ምክንያቱም አንድ ከፊት ለፊት እንደዚህ በቃ ካመጣላችሁ ሰብስክራይብ ነው ካንስል አይሉትም፣ ያው ሰብስክራይብ ይሉታል። ኢሜላቸው ከሆነ ኢሜላቸው ክፍት ከሆነ ሰብስክራይብ ሊያደርጉ ይችላሉ ማለት ነው። እኔ እዚህ ጋር ኢሜልን ሳይን ኢን ስላላደረኩ ነው። እሺ አሁን ለምሳሌ ከዛ እዚህ ጋር ፔስት እናደርጋለን። አሁን ለምሳሌ ለእኛ ለዛ ኒውሪች ለዛ ሰው ሊንክ ልከን አሁን እኛ ያን ሰው ሆነ ነው ይሄን ሊንክ የምንከፍተው ማለት ነው። ይሄን ያ እኛ ኦፕን ስናደርገው ያ ሰው እንደዚህ አድርጎ ሲልክልን ምን ያደርጋል? ሰብስክራይብ ይለናል። ክሮም ላይ ቀደም ኢሜል ሳይን ኢን ስላላረኩኝ ገና ኢሜል ላይ ገብቼ ግን እዚህ ጋር ኦፕን የሆነ ሳይን ኢን የሆነ ማለት ነው። ለምሳሌ እዚህ ጋር እንደምታዩት አሁን ሳይን ኢን ነው እንደምታዩት ማለት ነው። ስለሆነ ላይ ሰብስክራይብ ማድረግ ይላል ያው አውሏል። ምክንያቱም 90% እና ከ90% በላይ ሳይን ኢን ያረጋሉ። እንዲፍል ለፊት ካመጣላቸው ያረጋሉ ሰብስክራይብ ይሆናል ማለት ነው። ያው ሰብስክራይብ ሆነ። እዚህ ጋር ችግሩ ምንድነው? ቅጥ ኦን አይሆን ነው። ከፈለገ የደውሎን ምልክት እንዲነክቶ ኦል ይችላል ማለት እንዲቀጥ ሰብስክራይብ ብቻ ነው የሚሆነው። ያው አሪፍ መንግራይባችሁን ለማብዛት ማለት ምክንያቱም ቪዲዮ ሰርታችሁ ቪዲዮአችሁ ትራፊኩ ሞር እንዲሆን ምን ታረጉታላችሁ? ፌስቡክ ላይ ሼር ታደርጋላችሁ፣ ትዊተር ይደረጋል፣ ያው ሼር ታደርጋላችሁ በሆነ ሶሻል ሚዲያ ላይ። ሶ ይሄንን ሊንክ ተጠቅመን ያ ሰው ወደ ሊንካችሁ ሲገባ ምንድን ወደ ቻናላችሁ ሲገባ ሰብስክራይብ ያደርጋል ማለት ነው። አስቡት አሁን ለምሳሌ ከፌስቡክ ላይ 1000 ሰው ወይ ደግሞ ሶሪ 400 ሰው ምናምን የሚሆኑ ሰዎች ከፌስቡክ ላይ ቻናላችሁ ለማየት ሲገቡ ሰብስክራይብ ያደርጋል ይገባል ማለት ነው። አስቡት 400 ሰብስክራይብ በአንድ ጊዜ ማግኘት በጣም ደስ የሚል ነገር ነው ማለት ነው። እንግዲህ የዛሬ መረጃ ይሄንን ይመስላል። በቀጣይ ቪዲዮ ደግሞ በኢትዮጵያ የሚሰሩ የኦንላይን ስራዎች በቤታችሁ ቁጭ ብላችሁ በአሁኑ ሰዓት በኮሮና ምክንያት ምንድን ነው ብዙ ሰዎች ቁጭ ብለናል ቤት፣ ግን
በኦንላይን ብር የምንሰራበት ምክንያት ማለት ነው። በኦንላይን እውነተኛ እና ትክክለኛ የሆነ በኦንላይን የሚሰራበት መንገድ አሳያችኋለሁ። ወደፊት ደግሞ ፔፓልን በኢትዮጵያ እንዴት እንደምሰራ አሳያችኋለሁ። ምክንያቱም ኢትዮጵያ ላይ ፔፓል አይሰራም፣ ግን እኔ እንዴት አድርጌ አሪፍ ትሪክ አለች፣ እሷ ተጠቅመን ፔፓልን በኢትዮጵያ ሰርተን ሙሉ ቬሪፋይድ አድርገን ነው ከዛም በኋላ ብር እንዴት ሜክ እንዳደረግ አሳያችኋለሁ ማለት ነው። እንግዲህ ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን። ቻው። Thank you.